يونس عزيز، اوكي يونس عزيز، سو تاريخاتشو لكم. يا من سوالا وندماتشن يهونو سو ما نو يهونو سو هو are you brother زابيتا كريستيان لي ما نه انت لزابيتا كريستيان النانو بيشوف تخلى ماريامن يهونو سو متلو Brother, you are nobody. Man, my dear, let me ask. Men do not. Men are not authority. Ni Allah has established them. That's why I am a pastor. Barakat. Men are not sultan. Be nor no. Man, I'm so young. Bishop, take the Maria. Men, you are nobody, brother. Taragaga. Taragaga, wonder me. Taragaga. አስቀጥል ይሁን ይችላል ልክም ሊሆን ይችላል እኔ አፕሩፍ የለውም አይደለም እንዴ ልክም ይሲ ልክም ሊሆን ይችላል ልክም ላይሆን ይችላል ማ ቢሾፕ ተክለ ማርያም የጻፉት ነገር ስለዚህ ፓስተር በረከት ይሄንን የመለወጥ አቅም አለው ቤተክርስቲያኑ ውስጥ ነው የምትሉኝ ይሄንን የማድረግ አውቶሪቲ አለው ነው የምትሉት ፓስተር በረከት ስልጣን አለው ቢሾፕ ተክለ ማርያምን እንደዚህ ዲስግሬስ የማድረግ የቢሾፕ ተክለ ማርያም ጽሁፍ እውነት ይሁን ውሸት አይታወቅም ብሎ ይሄንን የመሻር ስልጣን አለው? ዮኑስ ሰው ታሪካቸው ልክም ሊሆን ይችላል ልክም ላይሆን ይችላል እኔ አፕሩፍ የለውም አይደለም እንዴ ልክም ሊሆን ይችላል ልክም ላይሆን ይችላል ልክም ሊሆን ይችላል ልክም ላይሆን ይችላል ማ ቢሾፕ ተክለ ማርያም ቢሾፕ ተክለ ማርያም ልክም ሊሆን ይችላል ልክም ላይሆን ይችላል ይሄ ሰው የሆነ ሰው ያ ሰው ያለ አድሬስ የሚያደርገው ቢሾፕ ተክለ ማርያም ነው ወንድማችን ኦኬ ይሄ ሰው ይለዋል ያ ሰው ቤተክርስቲያኗ ምን ታምናለች እዛ ቤተክርስቲያን ያሉ ቄሶች ምን ያምናሉ በቢሾፕ ተክለ ማርያም ትምርት ጉዳይ ሚለውን ነገር ነው ያለን ፓስተር በረከት የሚያለማምዳቸው ሰዎች ምን እንደሚያምኑ ነው ያለን ኦኬ ግን ፓስተር በረከት እየተናገረ ያለው ነገር ይሄን ነው ማናቸው ምንድናቸው ይለናል መጽሐፉ ስለተነበበ የቢሾፕ ተክለ ማርያም አላውቅም በማናውቆ ጉዳይ ሐሳብ መስጠት አንፈልግም ማለት እኮ ያባት ነው ወገኖቼ ያባት ነው እኮ በማናውቀው ጉዳይ ሐሳብ አንሰጥም ይሄንን ነገር ባንናገር እንመርጣለን ይባላል እኮ የሆኑ ሰው ማን ይሆኑ አይት ምን እንደምን እነት ይሆኑ ሸት ያልታወቀ ነገር እንደ come on brother you don't have any intellectual capacity እንደዚህ የመናገር አቅም እኮ የለህም you are nobody ወንድሜ ምንም አይነት አውቶሪቲ ምንም አይነት ስልጣን የለህም እንደዚህ ቤተክርስቲያኗን የመናገር እንዴ ምን ለወንበር ተንበርክ ካልቀሰ ሰግደ ሃይረዴ ተመለስከው አንተ ቤተክርስቲያኗ ውስጥ ብራዘር ቦታህ ነው ወቅ ሊሚቴሽን አለ አንተ በጣም ሊሚቴሽን አለ ቤተክርስቲያኗ ውስጥ እጅግ በጣም ትልቅ ቦታና ክብር ከሚሰጠው ሰው መካከል ነው ቢሾፕ ተክለ ማርያም ባንተ የሆኑ ሰው እነት ይሁን ውሸት ይጻፍ አይጻፍ ምናምን ይያልከ ምትንትምትለው ነገር አይደለም ብራዘር calm down ብራዘር ተረጋጋ በጣም ተረጋጋ ቀጥል እስቲ የሆነ አርቲቡርቲ ታሪክ ያወሩ ኦኬ ምን ታሪክ አለ ወንድማችን አርቲቡርቲ ታሪክ ከምን መጽሐፍ ነው እኛ ያነበብነው ትምርተ መለኮት ከሚለው ከቢሾፕ ተክለ ማርያም መጽሐፍ የመጀመሪያው ትም ይሄንን መጽሐፍ አውጥተን ጥያቄ ስንጠይቅ ፓስተር በረከት ምን ይያለ ነው አርቲቡርቲ ይያለ ነው ዮኑስ ሰው ታሪካቸው ልክም ሊሆን ይችላል ልክም ላይሆን ይችላል እኔ አፕሩፍ የለውም አይደለም እንዴ ልክም ሊሆን ይችላል ልክም ላይሆን ይችላል የሆነ አርቲቡርቲ ታሪክ ያወሩ በሱ በዛ ላይ ሲያላግጡ መዋል ቢሾፕ ተክለ ማርያም የጀመሩት እኮ እምነት እኮ የለም ከመገን ብራዘር ቢሾፕ ተክለ ማርያም የጀመሩት ቤተ እምነት የለም
ቢሾፕ ተክለ ማርያም የጀመሩት ቤተ እምነት የለም። እስቲ ቀጥል። ቢሾፕ ተክለ ማርያም እኮ እንደማናችንም እንደማንም ወንጌሉ ተመሰከረላቸው። እንደማናችንም እንደማንም ወንጌሉ ተመሰከረላቸው ለማ ለቢሾፕ ተክለ ማርያም። ስለዚህ ኢየሱስ ክርስቶስ መገለጡ ውሸት ነው። ኢየሱስ ክርስቶስ በአምስት ጊዜ በአካል ተገናኝቻለሁ ያሉት ቢሾፕ ተክለ ማርያም በ1960 አቶ ተክለ አብ ቤት ኢየሱስ ክርስቶስ መምጣቱ ውሸት ነው። ከሌሊቱ 11 ሰዓት ላይ ኢየሱስ ክርስቶስ መጥቶ ተነስ ብሎ የቀሰቀሰው ውሸት ነው። ኤቭሪቲንግ ጊዜ ላይ ይለናል ወንድማችን። የቤተ ክርስቲያኗ ባለቤት ነው አሁን በረከት። የስ ተክለ አብ 1960 ዓመተ ምህረት ላይ አቶ ተክለ አብ ቤት ኢየሱስ ክርስቶስ መጥቶ ነበር ይላል የቢሾፕ ተክለ ማርያም መጽሐፍ። ኦኬ፣ ስለዚህ ፓስተር በረከት ምንድን ነው እየተናገረ ያለው? ወገኖች ምንድን ነው እየተናገረ ያለው? ባለቤት ነው የዚህ ቤተ ክርስቲያን እሱ? ቢሾፕ ተክለ ማርያም ተመስክሮላቸው ነው ወይንስ ኢየሱስ ክርስቶስ በአካል ተገልጦላቸው ነው? እጅ ከሰማይ ወጣ ብለው አልጻፉም? ቢሾፕ ተክለ ማርያም ከሰማይ እጅ መጥቶ መጽሐፍ ቅዱስ የያዘ እጅ መጣ አልተባለም? ኢየሱስ ክርስቶስ ራሱ መጽሐፍ ቅዱስ ይዞልኝ መጥቶ ነው አላሉም? ቢሾፕ ተክለ ማርያም በመጽሐፋቸው ላይ ወገኖቼ ቢሾፕ ተክለ ማርያምን ፓስተር በረከት ማቴዎስ የተባለ ግለሰብ አንድ ግለሰብ በዚህን ያህል ደረጃ ዲስግሬስ ማድረግ አይችልም። ከሚችል ከሆነ ስልጣኑን ማየት እንፈልጋለን። ኦኬ፣ ምንድን ነው የዚህ ሰው አውቶሪቲ? ማን ነው እሱ? አውቶሪቲው ምንድን ነው? በዚህ ቤተ ክርስቲያን ላይ ስልጣኑ ምንድን ነው? የቤተ ክርስቲያኗ የበላይ ጠባቂ ነው? የቤተ ክርስቲያኗ ባለቤት ነው? ሁ ኢስ ሂ? በዚህ ልክ ቢሾፕ ተክለ ማርያምን ዲስግሬስ ማድረግ ዲስሪስፔክት ማድረግ ወንድሜ፣ ቢ ሪስፖንስብል። ሪስፖንስብል ሁን ለምትናገረው እያንዳንዱ ነገር ሪስፖንስብል ሁን። ዋጋ ያስከፍልሃል። ኦኬ፣ እንደ ህፃን ልጅ ዝም ብለ እንደ ህፃን ልጅ የምትናገረውን ነገር አለ። እስቲ የቤተ ክርስቲያኗ ሰዎች ምን ይላሉ የሚለውን የተወሰነች ደቂቃ ልውሰድና ላሳያችሁ። ተወል፣ ይሄ ነው ያለው። ልክ የውሸት ማዕት እየሰማችሁ እንዴት ይሆናል? የውሸት ማዕት እየሰማችሁ ከማን ነው? መጽሐፋቸው ነው የውሸት እንዴ? ከእግዚአብሔር እንደተቀበለ መጽሐፋቸው ላይ አልጻፉም? ቢሾፕ ተክለ ማርያም ከወር በኋላ መጽሐፍ ቅዱስ የያዘ እጅ ከሰማይ ወረደ ተብሎ በ50ኛ ዓመት አልተዘገበም? እዛ መጽሐፍ ላይ አልተጻፈም? አንሲን ሃንድ ላይ አልተጻፈም? የመለኮት ምንድን ነው መለኮታዊ ባህሪ ነው የሚለው መጽሐፋቸው ላይ አልተጻፈም? ከየት ነው ቆይ ያልሆነ ወሬ እየሰማችሁ የምትለው ወንድሜ? ካላነበብክ አላነበብኩም ለምን አትልም? ኦኬ፣ ቀጥል። መጀመሪያ ከተቀበሉት ወንጌልን መጀመሪያ ከተቀበሉት ሰዎች መካከል አንዱ ናቸው እንጂ መጀመሪያ ከተቀበሉት ሰዎች መካከል አንዱ ናቸው። ኢትዮጵያ ውስጥ ተመስክሮላቸው ከተቀበሉት ሰዎች መካከል አንዱ ናቸው ይላል። እሳቸው በመጽሐፋቸው ላይ ከእግዚአብሔር ተቀብዬ ነው ይላሉ። ፓስተር በረከት ምን ይላል? መጀመሪያ ከተቀበሉት ከተመሰከረላቸው መካከል አንዱ ናቸው ይላል። ይህንን እንግዲህ አትጠይቁም። እልልልልልልልልል ትላላችሁ። የቲክቶኮቹ የበረከት ናችሁ። የቤተ ክርስቲያኗ ሰዎች ግን ይህንን ነገር አያውቁም። እርግጠኛ ነኝ ቄሶቹ ይህንን ነገር አያውቁም። አሁን እኔ ነኝ የማደርሰው እንጂ ሁሉም ቦታ ልካለው እንጂ ይህንን ነገር ማንም አያውቅም እኮ። ፐር ፐርሰን ነው ምልከው ይህንን ነገር እኔ አሁን ፐር ፐርሰን እንጂ እናንተማ እልልልል ምርኳችንን መለሰ ነው የምትሉት። እሳቸውም እንደማናቸውም እንደሌሎች ተመስክሮላቸው ነው ይህንን ወንጌል የተቀበሉት። በ1957 ዓመተ ምህረት የ28 ዓመት ወጣት በነበርበት ጊዜ ጴጥሮስ ድነዋል፣ ጳውሎስ ድነዋል፣ ሐዋርያት ድነዋል። እነርሱን ያዳነ መንገድ አንተንም ያድንሃል የሚል ቀጥተኛ መልእክት ከእግዚአብሔር መጥቶላቸው። ኦኬ፣ አሁን የሰማችሁት ድምፅ ነው ይህንን አሁን የሰማችሁት ድምፅ አቶ ጌታቸው ኦር አይ ዶንት ኖ ማረጋቸው አንዴ ያ ቢሾፕ ጌታሁን የተባሉ የቤተ ክርስቲያኗ ቢሾፕ ናቸው። ቢሾፕ ጌታሁን ጸሐፊ ናቸው። ዋና ጸሐፊ ጌታው ላምቤቦ የስ ጌታውን ላምቤቦ ቢሾፕ ጌታውን ላምቤቦ ዋና ጸሐፊ
የቤተ ክርስቲያኒቱ ዋና ጸሐፊ ዋን ፓስተር ማነ ፓስተር በረከት ሁ ዩ አር ብራዘር ምንድነው አውቶሪቲ አንተ አቅምህ ምንድነው የቤተ ክርስቲያኗ ላይ ቢሾፕ ተክለ ማርያምን ዲስግሬስ ለማድረግ ዲስግሬድድ ለማድረግ ምንድነው ያለህ አውቶሪቲ ያንተን ትምህርት ሰዎች እንዲቀበሉ የቢሾፕ ተክለ ማርያም ትምህርት መውጣት አለበት ከቤተ ክርስቲያኗ ቦታ መልቀቅ አለበት ያንተ ትምህርት እንዲነግስ ትፈጥራለ ኢየሱስ አብም ወልድም አይደለም ይልክ ትፈጥራለ በእግዚአብሔር ውስጥ ያለ እግዚአብሔር ብለ ፈጥራሃል ባለፈው ቃል በእግዚአብሔር ውስጥ ያለ እግዚአብሔር ነው ብለሃል ቢሾፕ ተክለ ማርያም ሎጎስ ራሱ እግዚአብሔር አብ ነው ብሎ ጽፈዋል አንተ ግን ሎጎስ በእግዚአብሔር ውስጥ ያለ እግዚአብሔር ነው ብለሃል አይደል እንዴ ሎጎስ በእግዚአብሔር ውስጥ ያለ እግዚአብሔር ነው ብለሃል ቢሾፕ ተክለ ማርያምስ ሎጎስ ራሱ እግዚአብሔር አብ ነው ብለው በመጽሐፋቸው ጽፈዋል ብራዘር ተረጋጋ ጊዜ ወስደህ አስብ ጸልይ ከሚዲያ ትንሽ ጊዜ ውሰድ ለራስና ለቤተሰቦች you are playing on fire brother በእሳት እየተጫወትክ እንዳለ I'm telling you okay ስለዚህ የቤተ ክርስቲያኗ ቢሾፕ ጌታውን ላምቤቦ ዋና ጸሐፊ የሆኑት ቢሾፕ ስለ ቢሾፕ ተክለ ማርያም የተናገሩት ንግግር ነው ይሄ 1957 ዓመተ ምህረት የ28 ዓመት ወጣት በነበረበት ጊዜ ጴጥሮስ ድኗል ጳውሎስ ድኗል ሐዋርያት ድኗል እነርሱን ያዳነ መንገድ አንተንም ያድንሃል የሚል ቀጥተኛ መልእክት ከእግዚአብሔር መጥቶላቸው ኦኬ ቀጥተኛ መልእክት ከእግዚአብሔር መጥቶላቸው ይሄንን ነው ያነበብነውኛ በመጻፋቸው ቀጥተኛ መልእክት ከእግዚአብሔር መጥቶላቸው ነው ኢየሱስ ክርስቶስ በ1960 ዓመተ ምህረት በአቶ ኃይለ አቤት መጣ በነጎድጓድ ድምጽ አጠገብ ሲደርስ ደግሞ በንብ ድምጽ ተቀይሮ መጣ ብለው በአካል መጣ ብለው ጽፈዋል ኢየሱስን 5 ጊዜ ተገናኝቷል እንዴት ነው እንደ ቲርኪ ሚርኪ ብለ የቢሾፕ ተክለ ማርያምን መጻፍ ቲርኪ ሚርኪ ከየትም እየሰበሰባችሁ ብለ ምትናገረው ፓስተር በረከት ይሄ ተገቢ አይደለም እስቲ የሚያሰለጥናቸው ሰዎችስ ወገኖቼ የሚያሰለጥናቸው ሰዎች ከዚህ በፊትም አሳይቻችኋለሁ መንፈስ ቅዱስን መሳደብ የሚያለማምዳቸው ሰዎች አሉ እግዚአብሔር ወልድ ይያሉ መሳደብ የሚያለማምዳቸው ሰዎች አሉ እግዚአብሔር ወልድ ይያለ ያለማምዳቸዋል መንፈስ ቅዱስን እየተሳደቡ ያለማምዳቸዋል እየተሳደበ ስድብ ያለማምዳቸዋል ማ የኦንሊ ጂሰስ ወይም ሐዋርያዊት ቤተክርስቲያን ብላ የምትጠራ አንዲት የኢትዮጵያ ቤተክርስቲያን ውስጥ ፓስተር የሆነ በአሜሪካ የሚቀመጥ ሰው ነው እንደዚህ የሚያደርገው የሚያለማምደው እስቲ ቀጥል ቢሾፕ ተክለ ማርያም እኮ እንደማናችንም እንደማንም ወንጌሉ ተመሰከረላቸው that's all ቀጥተኛ መልእክት ከእግዚአብሔር መጥቶላቸው ቀጥተኛ ስለዚህ ፓስተር በረከት ቀጥል ያ መልእክት ከእግዚአብሔር መጥቶላቸው ቀጥተኛ መልእክት ከእግዚአብሔር መጥቶላቸው ኦኬ ስለዚህ አሁን ፓስተር በረከት የሚያለማምዳትን ቲክቶክ ላይ ከሚያለማምዳቸው በዚህ በቲክቶክ ፕላትፎርም ከሚያለማምዳቸው መንፈስ ቅዱስን መሳደብ እግዚአብሔር ወልድ ይያሉ ወልድ እኮ እንደ ምንድ ነው እንደ ፍቅር ሲዝም ትምህርት ነው ወልድ አንዴ ሰማይ ተወለደ እንዲ ተወለደ ያ ምትል ለማመድ እቺ ከእስልምና ገና ክርስትናን ገና ያላወቀች እህት ናት ገና አልተረዳችሁም ክርስትና ገና መግባቷ ነው ኦኬ እንደገባች እንደዚህ አይነት ልምምዶችን ያለማምዳታል ልጅቷ እኮ በቤተ ክርስቲያን ብትታቀፍ ምንድን ነው የሚያስተምሯት ይሄንኑ የቢሾፕ ተክለ ማርያም መጽሐፍ እኮ ነው ለጀማሪዎች ተብሎ የተጻፈ የቢሾፕ ተክለ ማርያም መጽሐፍ ነው ስለ ለጀማሪዎች የሚለውን የቢሾፕ ተክለ ማርያምን መጽሐፍ ማምጣታን እናወራለን እኛ ጥያቄን ጠይቃለን ይሄንንም ነው ቲርኪ ሚርኪ የሚለው ወንድማችን ፓስተር በረከት ይሄም ቲርኪ ሚርኪ ነው ለሱ
እቺ ልጅ ግን አሁን ቢሾፕ ተክለ ማርያም ዲስግሬስ መታረጋው ልጅ ግን ምን አልባትም ኢትዮጵያ ላትሆን ትችላለች ኢትዮጵያም ልትሆን ትችላለች አፍ ኖ አይዲያ አባውት ዲስ ግን እዛ ቤተ ክርስቲያን ላይ አሁን ከቲ የቲክቶኩ ቤተ ክርስቲያን ላይ ናት እታችን የፓስተር በረከት ቤተ ክርስቲያን ላይ ናት ምድር ላይ ያለው ቤተ ክርስቲያን ላይ ብትሆን ምን አልባትም የምትማረው የቢሾፕ ተክለ ማርያምን ለጀማሪዎች የሚለው መጻፋቸው ሊሆን ይችላል ቀጥ እስቲ ምንድነው የምትይው አንቺ ደግሞ ስለሱ ቀጥተኛ መልእክት ከእግዚአብሔር መጥቶላቸው ኦኬ ስለዚህ ያ ግለሰብ እንደዚህ አለ ስለ ቢሾፕ ተክለ ማርያም መጻፍ እዚህ ጋር የጻፉት ነገር ከምን አንግል ነው የሚታየው የማን መጻፍ እንደሆነ ይዩና ከዛ እንተነላለ እንቀጥላለ እንደሱ ማድረግ ትችላል ምክንያቱም አሁን ተመልከቱ ኦል ጂሰስ እንድትሆኑ መጻፎቻቸው ይላክላችኋል ዘን በረከትና እዚ ቲክቶክ ላይ ያለ የሱ ጀማ መጥቶ ደግሞ ኢየሱስ አብም ነው ወልድም ነው ታቃለ የቄስ ተክሊ መጻፍ ተልኮላችኋል አንብቡ ተብሎ ግን አንድ ግለሰብ የነሱ ታሪክ ምን አገባኝ ትምርተ ተመልከቱ ኖና ፍሪማንም ሆነች ይሄኛውን የትምርተ መለኮትን የጻፉት ሁለቱም ኖና ፍሪማን ዩፒሲ አይስት ነው ያለችው ዘን እዚ ያ ከመጀመሪያው ፍሮንት ፔጅ ላይ ና መጀመሪያው ከዛ ገጽ 31 ጋር ይዳል ተመልከቱ ይዋሽን አይደለም እነዚህ ሰዎች ተመልከቱ ይሄን መጻፍ ተልኮላችኋል ፎር ሹር ተልኮላችኋል ወይ ደግሞ የቄስ ተክሊ እዚህ ውስጥ ያለው መጻፍ ባይዘይ እንዳን እዚህ ውስጥ ያለው ሐሳብ ተምሳሳይ የኢየሱስን ማን ይሉታልም በሌሎች ሐሳቦች ውስጥም ይሄው ያለው ተመልከቱ በቄስ ተክለ ማርያም ገዛህ በቅንፍ ዶክትሬታቸውን ባይዘይ ተነጋግረናል ዶክትሬታቸውን ጌት እንዳመጡ ማንንም ማይቀ ልጆቻቸው እንኳን ማረጋጋት ያልቻሉ ዶክትሬት ነው ያላቸው ተመልከቱ ከዛ መች እንደታተማ ማናሳየን አንድ በቄስ ተክለ ማርያም ገዛህ መለኮት ትምህርተ መለኮት በቄስ ተክለ ማርያም ገዛህ 1996 ዓመተ ምህረት እያችሁ አይደለ 1996 ዓመተ ምህረት ይታተም ይሄንን እንግዲህ እዚህ ውስጥ ያለ ታሪክ ነው ገጽ 31 ጋር ማን ይደል ገጽ 31 ጋር ሄድና ተመልከቱ ገጽ 31 ላይ ቄስ ተክሊ ምን አሉ እኔ ራሱ ክርስቶስን ከአምስት ጊዜ በላይ በአካል አይቼዋለሁ ይላሉ አሁን ቄስ ተክሊ ሁለት ኦፕሽን ስታጩ በረከት ባለው መሰረት ቄስ ተክሊ ተሳስተዋል ወይንም ደግሞ ልክ አይደሉም እንበል ቢቢም እንዳለችው በደብ ስሙኝ ቄስ ተክሊ ተሳስተዋል ኦኬ አምስት ጊዜ ኢየሱስን አይቻለሁ በማለታቸው ተሳስተዋል ሳይሆን ዋሾ ናቸው ውሸታም ናቸው እሺ ውሸታም ከሆኑ በደብ ስሙ እና የሚዋሹት ነገር የማያውቁ ከሆኑ ደግሞ I'm sorry for this word again ደግሞ እንተንም ናቸው ወፈፊ ናቸው ማለት የሚናገሩት ነገር አያውቁ ዝም ብለው ታይቶልኛል ለምሳሌ አንደኛው ላይ ምን እንደሚሰማልከቱ ትግራይ ውስጥ ነው በአድዋ ከተማ ፎርስታል በሚባል የሚሽን ትምህርት ቤት ዶክትሪን ስንማር በወቅቱ ታዋቂ የነበሩትን የ350 ሃይማኖቶች አመሰራረታቸውንና ዶክትሪናቸውን ስናጠና ከነዚህ ሃይማኖቶች ሁሉ የትኛው አናት የክርስቶስ ሙሽራ የሚል ጥያቄ ተፈጠረብኝ እጅግ ለማጓጓቼ መምህሩን ከነዚህ ሁሉ ሃይማኖቶች የትኛው አናት የክርስቶስ ሙሽራ የምትሆነው ብዬ ጠየቅኳቸው መምህሩም ጥያቄው እጅግ ሰለከበዳቸው ቢያንስ ለ40 ደቂቃ ያህል ጣታቸውን በአፍንጫቸው ላይ ሰቅለው ማሰብ ቀጠሉ እኔም ቢያንስ የራሳቸውን ሃይማኖት እንኳን የክርስቶስ ሙሽራ ትሆናለች እስከማይሉ ድረስ የተጠራጠሩ እጅግ እያሳሰበኝ ሄደ ላሲ መውነት የት ናት ጥያቄ ተፈጠረብኝ የቴዎሎጂ ምሁራው ለጥያቄው መልስ ሊያገኙ ስላልቻሉ ያመነቱ ከቆዩ በኋላ ምናልባት አሉና ደግሞ ምናልባት ካሉ በኋላ ከያንደው ሃይማኖት ጥሩዎችን ከሰማይ አንድ መንጋ ይፈጠር ይሆናል አሉና በቁ እኔም በመርሱ ይጫናል ሰው በከንቱ እንደሚደክም ገባኝ እንኳንም የሌላውን ያውቁና የያዙት ሃይማኖት እንኳን እውነተኛ ነው ማለት ባለመቻላቸው በከንቱ እየደከሙ እንዳለበት በዚያው ለት እግዚአብሔር በርግጥ ተመልከቱ ምን አሉ እግዚአብሔር በርግጥ ካለው እውነተኛውን ቤተክርስቲያን እንደገኝ ማጸነው ጀመሩ ይላል
እግዚአብሔር ሆይ በእውነት ካለ እባክህ ተገለጥልኝና የትኛው ሃይማኖት የአንተ ሙሽራ ልትሆን እንደታች ንገረኝ። ብትገልጥልኝና ብታመለክተኝ ወዲያውኑ የእርሱ አባል ሆናለሁ። ካልገለጥክልኝ ግን ህልውናህንም ሆነ የመረጥከውን የሃይማኖት መንገድ ማወቅ አልችልም። አምላክ ሆይ ካል እንዲህ ይላል እንግዲህ በቃ ንገረኝ እያልኩ እንትን አልኩኝ ይላል። ቆጣኝ ምናምን ካለ በኋላ ወደ ጸት ቤት መሄድ አቆምኩ። ከነበሩኝ የሃይማኖት መጽሐፍት የሚጣለውን ጣልኩ፣ የሚሸጠውን ሸጥኩ። መጽሐፍ ቅዱሴን ከምፈልጋቸው መጽሐፍት በታች ቀበርኩና ፈጣሪ ካለኝ ይመልስልኛል። በዚያን ቀን ጀምሮ መጽሐፍ ቅዱሴን አነበዋለሁ። ይህ ከሆነ ከአንድ ወር በኋላ ተመልከቱ፣ ከአንድ ወር በኋላ ተመልከቱ፣ ከአንድ ወር በኋላ ኢየሱስ በግርማው ተገልጦ ጴጥሮስ ድኗል፣ ጳውሎስ ድኗል፣ ሐዋርያት ድኗል፣ እነርሱ ያዳነ እውነት ያድንሃል ብሎ እንደ ታላቅ ነገድጓድ ባለ ድምፅ ተናገረኝ። እስቲ መልሱልኝ ኦንሊ ጂሰሶች፣ ቄስ ተክሌ ኢየሱስ ተገለጠልኝ የሚሉት ምን ሆነው ነው? ዲሉዥናል ሆነው ነው? ልክ እንደ ፍቅር ሲዝም ምላሴን አውጥቶ ገረፈኝ እንደሚሉት ሆኖ ነው? በበረከት አነጋገር የማንም ሰው ትምህርት እያለ እንደዚህ የሚያጣጥለው ይህንን አይነት ሀሳብ ነው። ይህን ምን ብላችሁ ትመልሳላችሁ? ገብታችኋል? ይህን ምን ትላላችሁ? እዚህ ጋር ብቻ ያበቃ ቄስ ተክሌ ተገለጠልኝ ብሎ እንዳለ ይቀጥላል። ቄስ ተክሌ ሊትራሊ እያልክ ያለው እኮ ዲሊዥናል ናቸው ወይንም ደግሞ ዴመን ፖሰስድ ሆነው ዴመን እያሳሳታቸው ነው እንጂ ምንም የተገለጠላቸው ነገር የለም። ምክንያቱም ኢንታይርሊ ሂስትሪያቸውን አስብ። ቅድም ለምሳሌ ቢሾፕ ጌታሁን ላምቤቦ እንዴት እያደናነቀ ያወራውን ያንን ታሪክ አንተ መጥተህ ከቲክቶክ ደቀ መዝሙር ጋር እንደዛ ትሳደባለህ? ምን አይነት ስነ ምግባር! አክቹዋሊ ከኛ ዴማንድ አይደረግም። አንተ ግን እኮ የእሳቸው ፍሬ ነህ፣ ግን መልሰህ እሳቸውን ታጣጥላለህ። ነንሴንስ ማለት አማን አይመስልም። ውሸት ናቸው ተብሎ የሚታለፍ እኮ አይደለም። እየተገለጠላቸውስ ማን ነው ለቄስ ተክሌ? በእርግጥ ትምህርተ መለኮት ላይ ያለውና በኖና ፍሪማን መጽሐፍ መካከል ባይዘው ልዩነቶች አሉ። እሱን ሌላ ጊዜ እናነሳለን። ግን እንዲሁ ዝም ብሎ በቀላሉ ስህተት ሊኖረው ይችላል ላይኖረው ይችላል፣ የማንንም ሰው ታሪክ እያለ የሚያጣጥለው ታሪክ አይደለም። እና ማን ይቀጥል? ይህንን ልበል ብዬ ነው። ታፍታፍ ማድረግ አታቁሙ። እሺ ልክ ነህ። የኮንትራዲክሽን አለው ባይ ዘ ወይ የኖና ፍሪማን መጽሐፍ እና ቢሾፕ ተክሌ ራሳቸው የጻፉት ትምህርተ መለኮት ላይ እና የእንትናቸው ጊዜ ደግሞ ያው ያረፉ ጊዜ ቢሾፕ ተክሌ ያረፉ ጊዜ ያው ካረፉ በኋላ የተጻፈ አንድ ጽሁፍ አለ የተጻፈ ነገር አለ እና እዛ ላይ ራሱ ኮንትራዲክሽኖች አሉ። እነሱን ሌላ ጊዜ እንመጣለን። ኦኬ፣ ምን ላይ ነው ያቆምኩት ወገኖች የመሰላችሁ? ስለዚህ አሁን ፓስተር በረከት የሚያለማምዳቸው ሰዎች አሉ። ይህንን ነገር እንደ ቀልድ አትመልከቱ። ሰው ምንድን ነው አንብቦ ሊጠቀም የሚችለው መጽሐፍ አይደለም ወይ? ቲርኪ ሚርኪ ነው ወይ የሚጻፈው መጽሐፍ? ዚስ ኢዝ ሶ ሼም ነው። በጣም ሼም ነው። በጣም ሼም ነው። ቲርኪ ሚርኪ ብሎ ቢሾፕ ተክለ ማርያም የጻፋቸውን መጽሐፍቶች ቲርኪ ሚርኪ ናቸው፣ ከየትም እየለቃቀሙ ቲርኪ ሚርኪዎችን ብሎ ማለት ከዚህ በኋላ ለሚወጡ መጽሐፍቶች ራሱ በጣም አሳሳቢ ደረጃ ላይ ነው ያሉ። ይህንን ነገር ሲሰሙ ምን ሊሉ እንደሚችሉ አይ ዶንት ኖ። እኔ በጣም አስቸጋሪ ነው የሚሆነው። ይሄ ሰው ግን ከጊዜ ወደ ጊዜ እያደረገ ያላቸው ነገሮች ሰዎቹን ትሬን የሚያደርጋቸው እዚህ ቲክቶክ ላይ ያሉ ሰዎችን ትሬን የሚያደርጋቸው ነገሮች አንደኛ ልጆቹ የሚድኑ እንኳን ቢሆን ህይወት የሚያገኙ እንኳን ቢሆን መንፈስ ቅዱስን በመሳደብ የሚመጣ ህይወት የለም። የእግዚአብሔር ልጅን ወልድን በመሳደብ እግዚአብሔር ወልድ እንዲህ ነው፣ እግዚአብሔር ወልድ እንዲህ ነው፣ መንፈስ ቅዱስ እንደዚህ ናቸው እንደዚህ ናቸው፣ አባባ መንፈስ ቅዱስ፣ ጋሽ መንፈስ ቅዱስ እያለ የሚያለማምዳቸው ነገር
በጣም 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 ልጆቹን ህይወት የሚያሳጣቸው በነፍሳቸው ላይ ቁማር እየተጫወተ ያለ ሰው ነው። በሰው ነፍስ ላይ ቀጥል እስቲ። አሁን የምታወራዋ ልጅ ትሬን የተደረገች ናት። ትሬን በፓስተር በረከት ትሬን የምትደረግ ናት። ቀን በቀን ከእሱ ጋር ላይቭ ላይ የምትውል ልጅ ናት። ወደ ቤተ እምነቱ ከመጣች ግን አይ ቲንክ በቅርብ ጊዜ ይመስለኛል እስልምና ላይ እየደረሰ ያለውን ቅጥቀጣ ስላልቻለችው እስልምና በጣም መውጫ የሌለበት ጉዳይ ውስጥ ያለ ሃይማኖት ነው። መውጫ የለውም እስልምና። ከዛ በመነሳትም ነው አይ ቲንክ አልቻለችም እስልምና ላይ እየደረሰባት ያለውን ነገር ስላልቻለች ይመስለኛል በዚህ ስር ለመጠለል የመጣችው። ገና ከመምጣቷ ግን በፓስተር በረከት መሪነት የምትናገራቸው ነገሮች አሉ። እነሱ እናድምጥ እስቲ። ቀጥተኛ መልእክት ከእግዚአብሔር መጥቶላቸው ኦኬ። ስለዚህ ያ ግለሰብ እንደዚህ አለ እንደዚህ አለ ለእኔ ምንም አይመለከተኝም። ምክንያቱም እውነት ሊሆን ይችላል ላይሆን ይችላል፣ ይህን እግዚአብሔር ብቻ ነው የሚያውቀው። ያ ግለሰብ እንዲህ አለ እንዲያ አለ አይመለከተኝም። እንደ አንድ ሐዋርያዊት እምነት ቤተ እምነት ባለ አማኝ ሰው፣ እንደ አንድ ኦንሊ ጂሰስ ወይም እንደ አንድ ሐዋርያዊት ቤተ ክርስቲያን ሰው ያ ግለሰብ ተብሎ ኮት እየተደረገ ያለው ማንም ቢሾፕ ተክለ ማርያም ነው። ያ ግለሰብ የሚናገራቸው የሚጽፋቸው ነገሮች እውነት ሊሆን ይችላል እውነት ላይሆን ይችላል አይመለከተኝም አይመለከተኝም። ወገኖች ይሄ ማን ነው የሚያስተምረው? የቲክቶኩ መሪ ፓስተር በረከት። ቤተክርስቲያኗ መተዳደሪያ ደንቧ ፓስተር በረከት ሆኗል። አሁን እጅግ በጣም ጥብቅ መተዳደሪያ ደንብ ነው ያላት። እኔ ራሱ አለኝ መተዳደሪያ ደንባቸው፣ የቤተክርስቲያኗ መተዳደሪያ ደንብ አለኝ እኔ ራሱ። ኦኬ፣ ይህንን ትሬን የሚያደርጋት ፓስተር በረከት ነው። ያ ቀጥይ እስቲ ሲስተር። ባነበው ራሱ አውሪ ብትለኝ አላወራም፣ ምክንያቱም አይመለከተኝም። እውነትም ሊሆን ይችላል ውሸትም ሊሆን ይችላል። ጨረሽ? እውነትም ሊሆን ይችላል ውሸትም ሊሆን ይችላል አይመለከተኝም። እንደ አንድ ወንድ ልጅ ሳስ አይመለከተኝም። የጻፉት ነገር እውነት ሊሆን ይችላል ውሸት ሊሆን ይችላል፣ የምናውቀው ነገር የለም ነው የምትለው። ይሄ በማን መሪነት ነው ወንድሞቼ? ቅድም ፓስተር በረከት ያለውን አሰምቻቸዋለሁ። የሆኑ ሰው ታሪካቸው ልክም ሊሆን ይችላል ልክም ላይሆን ይችላል። እኔ አፕሩፍ የለውም አይደለም ልክም ይኸው። ይሄ ማስልጠና ነው የፓስተር በረከት። የሆኑ ሰውዬ ልክ ሊሆን ይችላል ታሪካቸው፣ ውሸትም ሊሆን ይችላል ልክም ሊሆን ይችላል። እንደዚህ እያለ ያሰ ዳይሬክትሊ እሱ የሚናገር ነው የሚመስለው በእሷ ምላስ በእሷ ውስጥ ሆኖ የሚናገረው ፓስተር በረከት ነው የሚመስለው። የትም አላቃቸውም፣ ልክም ሊሆኑ ይችላሉ ላይሆንም ይችላሉ። እሱ ያለውን ነው ዳይሬክትሊ የምትናገረው። ተመሳሳይ ወርድ ነው የሚጠቀሙት። የሆነ ሰውዬ የሆኑ ሰው ታሪካቸው ልክም ሊሆን ይችላል ልክም ላይሆን ይችላል። እኔ ያ ፕሩፍ የለውም አይደለም ይሄ እውነት። ምንም ፕሩፍ የለውም፣ ፕሩፍ የለውም ወገኖቼ፣ ፕሩፍ የለውም። ኤቪደንስ ማረጋገጫ የለንም። ቢሾፕ ተክለ ማርያም የተገለጠላቸው ነገር በመጽሐፉ ላይ የጻፉት ነገር ፕሩፍ የለውም። ይሄ መልስ ነው ለእኛ this is the biggest achievement ወንድሞቼ፣ the biggest achievement ነው ይሄ ለእኛ። ፕሩፍ የለውም፣ ማረጋገጫ የለውም፣ ኤቪደንስ የለውም እያለ ነው ፓስተር በረከት። ቢሾፕ ተክለ ማርያም ያ ሰውዬ ብሎ ኮት ያደርጋቸዋል። ያ ሰውዬ የሚናገሩት ነገር ለእኛ ኤቪደንስ የለውም ፕሩፍ የለውም። ይሄንን ነው የሚናገረው። ይሄንን ቀበል አድርጋ እህታችን ደግሞ ምን ትላለች? ይኸው የትም አላቃቸውም፣ እኔ አያገባኝም፣ እውነትም ሊሆን ይችላል ውሸትም ሊሆን ይችላል። ኦኬ፣ ወንጌሉ ተመሰከረላቸው፣ ወንጌል ተመስክሮላቸው ነው እንደዚህ እንደዚህ ነው። የቤተ ክርስቲያኗ የበላይ ጠባቂ ዋና ጸሐፊ ግን ምን ይላሉ? ከእግዚአብሔር ቀጥተኛ መልእክት እንደደረሰላቸው ይሄንኑ ትምህርት ደግሞ ይዘን መቀጠል እንዳለብን ብሎ ግለ ታሪካቸውን አሁን ይናገራል። ኦኬ፣
ቀጥል እስቲ። በጣም ጥሩ ነገር አምጥተሻል። ግለ ታሪካቸው አሁን ስናነበው የነበረው ግለ ታሪካቸው ኢየሱስ እየተገለጠ እንደመራቸው እንጂ ማንም ወንጌል ለመሰከራቸው እንደመሰከረላቸው አያረጋግጥም። ስለዚህ አንቺ የምትይው ነገር ስህተት ነው። አይሽ አንቺ የምትይው ነገር መጽሐፉም ስህተት ሊሆን ይችላል። በለው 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 መጽሐፉም ስህተት ሊሆን ይችላል። መጽሐፉም ስህተት ሊሆን ይችላል። አማንዬ ሰምታችኋል? ይሄን አማን ያ አው ትልቁ ዳቦ ተብሏል። ላይክ ባይዲ ቢቢ ከተጠመቀች አንድ ወር አይሞላት፣ ምናልባት ሁለት ወር ማክሲመም ሶስት ወር። ዳት ማክሲመም ሶስት ወር ዴፊኒትሊ ሶስት ወር አይሞላት። ላይክ እንደተጠመቀች እንደዚህ ቢሾፕ ተክለ ማርያምን የሚሳደቡና ዲስክሪድ የሚያደርጉ የቢሾፕ ተክለ ማርያምን ቫልዩ ዝቅ የሚያደርጉ ያው የቢሾፕ ተክለ ማርያምን ብቻ ሳይሆን ምን ያክል እነሱ ታማኞች እንደሆኑ ለመሪዎቻቸው ቴዎክራቲክ የሆነ ቤተክርስቲያን ስላላቸው ምን ያክል ታማኞች እንደሆኑ አትሊስት የቅድመ ያሰማህን የእሱን የቢሾፕን ብቻ መስማት እንችላለን። አስብ፣ ተጠምቀው ሁለት ወር እንኳን ያልሞላቸው በመንፈሳዊ ነገር በእነሱ መንፈሳዊ ትምህርት ህፃን የሆኑ ቢቢ ማለት ባይዞ እሺ ተው፣ ምንም አታውቅም፣ ግን ተው ፈርጀር ማውራት አያስፈልግም። ግን እነዚህ ሰዎች መተው እንደዚህ እንዲናገሩ የሚያደርግ ምን አይነት የምር ምን አይነት ነገር ነው? ማን ነው እሱ? ገብቷል? ላይክ ለምሳሌ ይሄ ነገር የተፈጠረው ባይዚ ላይክ እኛ ጋር ወንጌላውያን አማኞች ጋር ቢሆን ችግር የለውም፣ ግን መስራቹን ለጀማሪዎች ትምህርት ተዘጋጅቶ የተሰጠ ሶስት ለቢገስት ችግር ባይዘቦ እነሱ ከኛ ጋር ሳይሆን ኢቨን ቤተ ክርስቲያኗ ጀማሪዎችን እነዚህ ገና ጀማሪ ኦንሊ ጂሰሶችን የሚያስተምሩትን መጽሐፍ ባይዞ መከልከል አለባቸው፣ የወጡትን የታተሙ መጽሐፎቹን። ምክንያቱም እዚህ ሰዎች እኮ እያወገዙ ነው። ቄስ ተክሌ አንድ ግለሰብ ምን አገባኝ እኔ፣ ውሸትም ሊሆን ይችላል እውነትም ሊሆን ይችላል። ማለት ማንን ነው እንደምታናቅ? ባይ ዘ ዌይ ፎር ሹር ማለት ነው ፎር ሹር በእርግጠኝነት ቄስ ተክሌ እንደዚህ ያሉ አይደል? እስቲ ቢሾፕ ደጉን እንደዚህ ይናገሩ። ማለት ቀላል ነው እኮ እሺ። አክቹዋሊ በቅርቡ እንትን እንሰማለን እኮ እንደ ቤተክርስቲያን እርምጃ ወስዱባቸዋል እነዚህ ሁለት ሰዎች ላይ። ግን እስቲ ጎበዝ ከሆኑ ቢሾፕ ደጉን እንዲናገሩ። ገብቶሃል አይደለ? ሶ ላይክ አንድ ወር ሁለት ወር እንኳን ሳይሞላቸው በረከት ያመጣቸው ሰዎች መልሰው ይህንን ታሪክ እንግዲህ ራሳቸው ቄስ ተክሌ የጻፉትን ትምህርተ መለኮት ላይ ያለን ታሪክ እንደዚህ የሚያጣጥሉ ከሆነ የሚሳደቡ ከሆነ ኦኬ፣ ምንድን ነው በረከት እያደረገ ያለው? ባይዘው የራሱን ኢምፓየር ነው ባይዞ እየሰራ ያለው፣ የራሱን ስም ነው እየገነባ ያለው። ይህ በጣም ያሳዝ ቀጥላማን ያ አማንዬ ልክ ነህና፣ ፓስተር በረከት መጥፊያችሁ ነው ወገኖቼ። ትንሽ ሰብአዊነት የሚሰማው ሰው፣ ትንሽ አይምሮ ከኢሉዥን ባይፖላር ዲስኦርደር የተላቀቀ ሰው፣ እንደዚህ አይነት ዲስኦርደር የሌለበት ሰው ክፉና ደጉን መለየት ችያለሁ፣ እውቀት አለኝ፣ አንብቤያለሁ፣ ነገሮችን ማስተዋል እችላለሁ፣ እግዚአብሔር ማስተዋል ሰጥቶኛል፣ እንደ ማንኛውም ጤነኛ ሰው ነገሮችን ግራና ቀኝ ተመልክቼ አስተውላለሁ ለሚል ሰው ይህን ነገር እንትን ማድረግ አይከብደው። ኦኬ፣ ማስተዋል እችላለሁ ሰው የሚል ሰው አይምሮ ትክክል የሆነ ሰው ማለት ነው። አይምሮ ማሰብ የሚችል ሰው ይህንን ነገር ሰምቶ ቢሾፕ ተክለ ማርያም የሚናገሩት መጽሐፉ ውሸት ነው ሊሆን ይችላል። እኔ ቢቢ በጣም ነው ያሳዘነችኝ እዚህ ጋር ተነግሮኝ የመጣሁት እንደዚህ አይደለም፣ መጽሐፉ ላይ የሚነበበው ነገር በጣም ያስደነግጣል፣ ውሸት ሊሆን ይችላል፣ ተነግሮኝ የመጣሁት እንዲህ አይደለም ነው የምትለን እህታችን። ኦኬ፣
ተነግሮኝ የመጣሁት እንዲህ አይደለም። እስቲ ቀጥይ። ለሚኞልሽ ይሄ መጽሐፍ በዶክተር እንጂ የምትይው ነገር መጽሐፉም ስህተት ሊሆን ይችላል። መጽሐፉም ስህተት ሊሆን ይችላል። ለምን ቢብዬ ለምንድን ነው እስቲ ይህንን ትመልስ እራሷ። ለምንድን ነው ስህተት ሊሆን የሚችለው? ኦኬ ቀጥይ እስቲ ቢቢ። ወይም እሳቸውም እንትን ላይሉት ይችላሉ፣ እንትን አላውቅም። እቺ ልጅ እየተናገረች ያለችው ምንድን ነው? የሰማሁት እንደዚህ አይደለም ወይ? እሳቸውም ዝም ብለው ሊሆን ይችላል ወይ? ስህተት ነው መጽሐፉ። ለምን እኔ የሰማሁት እንዲህ አይደለም ማለች። ኦኬ ስለዚህ ቢሾፕ ተክለ ማርያም ዋሽተዋል። እንደዚህ አይነት ነገር ሰምቼ አላቅም። አምስት ጊዜ በላይ ኢየሱስ በአካል መጥቶ በ1960 እንደዚህ መጣ። ኢየሱስ እንደዚህ እንደ ኃይለኛ ነጎድጓድ ድምፅ ሄሊኮፕተር ይሁን መንኩራኩር ድምፅ ይሁን ነጎድጓዱ አላቅም፣ አጠገቤ ሲደርስ እንደ ንብ ሆነ። ያስደነግጣል። እውነትሽን ነው ቢብዬ፣ እውነትሽን ነው። ይሄ ያስደነግጣል። እንደ ንብ ድምፅ ወደ ሐዋሳ ሄድ፣ ወደ ሐዋሳ ሄድ፣ ወደ ሐዋሳ ሄድ የሚል ድምፅ መጽሐፍ ላይ ስታነቢ ያስደነግጣል። ይሄንን ሰምቼ አልመጣሁም። እውነት ነው፣ እውነት ነው። ለዘመናት ተከድኖ የኖረ ነው ይሄ። አታውቁትም፣ ማንም ሰው አያውቀውም። ይሄንን ወደ ውስጥ ጠለቅ ብሎ እንደዚህ አድርጎ ውይ፣ አዎ እኮ ወይኔ፣ በቃ እንደው እግዚአብሔር እንደው ወይኔ በቃ እንደዛ ከማለት ውጭ አታውቁትም። መንፈስ ቅዱስን ይሳደባል። እግዚአብሔር ወልድ እያለ ያላግጣል። በቤተ ክርስቲያኗ በሚጻፉ መጽሐፍቶች በተለይ በተለይ በቢሾፕ ተክለ ማርያም በተጻፈ መጽሐፍ ላይ ከዚህ በፊትም የተጻፈ ነገር አውጥተን ስንጠይቅ ቢሾፕ ተክለ ማርያም ተሳስተዋል እንዲህ ካሉ ብሎ ነው የተናገረው። ይህ መጽሐፍ እንግዲህ ኢማጅን ቢሾፕ ተክለ ማርያም እንዴት እንደጻፉት ራሳቸው በመጽሐፉ አስደግፈው ተናግረዋል። ስለዚህ ምንድን ነው ስልጣኑ የዚህ ሰው? ቤተ ክርስቲያኗ ውስጥ ያለው ኃላፊነት ምንድን ነው? ስለዚህ እኔ በመጨረሻ የምነግራችሁ አንድ ነገር ምንድን ነው? ትጠፋላችሁ። እንድትጠፉ ነው እያደረጋችሁ ያለው ፓስተር በረከት። እንድትጠፉ ተግቶ ቀን ማታ ይሰራል። ቀን ማታ ቀን ማታ ይሰራል ተግቶ። ኦኬ በሱ የህይወት ልምምድ ፓዝ ውስጥ ብትገቡ ወገኖቼ ትጠፋላችሁ። ከሁለት ያጣ ነው የምትሆኑት። ኦኬ ከሁለት ያጣችሁ ነው የምትሆኑት። ከሁለት ያጣ ነው የምትሆኑት። ከቤተ ክርስቲያናችሁ ማትሆኑ ቲርኪ ሚርኪ እያላችሁ ተሳድባችሁ በመጨረሻ ሰዓት ቢሾፕ ተክለ ማርያም ተሳድባችሁ ትወጣላችሁ። እንደ በረከት የሆነ ጊዜ ከወጣ በኋላ ታውቃላችሁ ምን እየጻፈ ሲሳደብ እንደነበረ። ከወጣ በኋላ ከዛ ቤተ እምነት እኚህም ቪዲዮዎች አመጣላችኋለሁ። እያንዳንዱ ጽሁፎቹም፣ ቪዲዮዎቹም፣ ድምፆች ሁሉም ነገር አለኝ። በጊዜው ይሁን ብዬ ነው ሁሉም ነገር በጊዜው ይሁን ብዬ ነው። ሁሉም ድምፁ ምን እያለ እንደሚጽፍ ስለ ቤተ ክርስቲያኗ ሁሉም ነገር አለኝ። በምንድን ነበር እንደውም እንትን የሚለው ክርስቲያን ቆይ አንዴ ላሳያችሁ። እንደውም የተወሰነ ዝም ብዬ ጨረፍተውን ላሳያችሁ። ክርስቲያን ፋክት አናላይዘር የሚል የሆነ ተረት ስለ ቤተ ክርስቲያኗ መሳደብ ሲያምረው የሚጽፍበት ፔጅ ነበረ። ይኸው 2022 ላይ ክርስቲያን ፋክት አናላይዘር የሚባል አልነበረው ይህ አካውንት። ሙሉ እዚህ ላይ ምን ሲፖስት እንደሚውል አለኝ ባይዘ ይኸው ፓስተር በረከት ማቴዎስ በ2014 ዓመተ ምህረት ጀምሮ እያንዳንዱ ፖስቶቹ አለኝ። እያንዳንዱ ቤተ ክርስቲያኗን ምን እያለ እንደሚጽፍ ምን እያለ እንደሚሳደቡል አለኝ። ስለዚህ ከዚህ ሰውዬ ጋር አንድ ይሄንን ነገር የምናሳያችሁ ፐርሰናሊ ለምንድን ነው ለምንጠይቀው ጥያቄ የተዘጋጃችሁ ከሆናችሁ መልስ ያላችሁ መጽሐፍ ቅዱስም እንደሚናገረው
መልስ ያላችሁ ከሆነ ገብታችሁ ያንተ መንፈሳዊ አባት የሆነውን ቢሾፕ ተክለማርያም የጻፈውን መጽሐፍ ቲርኪ ሚርኪ ከሚል ሰው ጋር ገብቼ ለምን እወያያለሁ? ማን ነው እሱ? ምንድን ነው አውቶሪቲው እዛ ቤተ ክርስቲያን ላይ? ምንድን ነው ፓስተር በረከት? አቶ ኤልያስ መመለስ ትችላለህ? ይህንን መንፈሳዊ አባትህ የጻፈውን መጽሐፍ እኮ ነው ቲርኪ ሚርኪ እያለ ሲያብሻቅጥም ይውለው። ያ ማን ነው የሚባል ሰው እያለ እኮ ነው የሚናገረው። ስለዚህ ለእናንተ የምነግራችሁ ነገር ምንድን ነው? መጽሐፉን አንብበናል፣ መጽሐፍ ቅዱስንም አንብበናል፣ ማስረዳት እንችላለን። ደግሞ ለምናቀርባቸው ጥያቄዎች የተዘጋጃችሁ ከሆናችሁ እንደ አንድ ኦንሊ ጂሰስ ቤተ እምነት ወይም የሐዋርያት ቤተ እምነት አባል እንደሆነ ሰው እናንተ እዚህ ቲክቶክ ላይ ያላችሁ ብቻ አላችሁ፣ ግራውንድ ላይም ብዙ የምናውቃቸው ሰዎች ጓደኞቻችንም ጭምር የሆኑ ሰዎች አሉ። ከእነሱ ጋርም እንደምንወያየው ባለ አይምሮ እንድትሆኑ ነው ይህንን ነገር ለእናንተ የምናቀርበው። ምክንያቱም ግራውንድ ላይ ያለ ሰውና እዚህ ላይ ያላችሁ የኦንሊ ጂሰስ አማኞች አንድ አይነት አይደላችሁ። አንድ አይታ እናንተ ደቀ መዝሙር ናቸው የፓስተር በረከት እሱ አርጉ የሚላችሁ ነው። የምትሄዱበት ፓዝ ደግሞ ያጠፋችኋል እያል እየነገር ናችሁ ነው። ክፉና ደጉን እንደለየ ትልቅ ሰው ማለት ነው። ኦኬ። ስለዚህ አንዳንድ ሰዎች ደግሞ አላችሁ፣ አይምሯችሁ ምንድን ነው የሆነው ነገር መሰላችሁ? ላይክ ከዚህ በፊትም እኔ ዲስከቨር ያደረኩት እንትን አለ፣ በፊትም ነግሬያችኋለሁ። ባይፖላር ኢሉዥን ዲስኦርደር የሚባል ነገር አለ። በዛ ነገር የተጠቃችሁ ሰዎች ልትኖሩ ትችላላችሁ። ሪሰርች አድርጉ። ዱ ዩር ሪሰርች ኦን ዲስ። ኦኬ። ባይፖላር ዲስኦርደር ሲኖርባችሁ አንድ ሰው አለ፣ ከዚህ በፊት ነግሬያችሁ ከሆነና አማን የምታስታውስ ምናልባት ለእናንተ አይዶ ነው። አንድ የስራ ባልደረባ ያለ ከኔ ጋር አብሮ የሚሰራ እና አንዳንድ ጊዜ ምን ይሆናል፣ አንዳንድ ጊዜ ሌላ ሰርቪስ ዴስክ ላይ ይሰራል፣ አንዳንድ ጊዜ ከሌሎች ኢንጂነሮች ጋር ይሰራል፣ አንዳንድ ጊዜ ደግሞ ከሌሎች ሰዎች ጋርም ይሰራል። እና ምን ይለኛል እኔ ጋር ሲመጣ መልቲፕል ፐርሰናሊቲ ዲስኦርደር እንዳለበት ሰው በየቦታው ያሽከረክሩኛል ይላል። ይሄ መልቲፕል ፐርሰናሊቲ ዲስኦርደር ይለዋል። አንዳንድ ጊዜ ዴቨሎፐር ሊሆን ይችላል፣ አንዳንድ ጊዜ ዳታ ሊሰራ ይችላል፣ አንዳንድ ጊዜ ሌላ ቦታ ሊሄድ ይችላል። እና እናንተም እንዲህ ናችሁ። የእናንተ ደግሞ ምንድን ነው ባይፖላር ኢሉዥን ዲስኦርደር የሚባል ችግር ያለባችሁ ሰዎች ልትኖሩ ትችላላችሁ አሰም ፖይንት። እና ይሄ ነገር ያለባችሁ ሰዎች ለእናንተ እንዲጠቅማችሁ ነው ምነግራችሁ። ይህንን ተባረኩላችሁም። ቴንክ ዩ ሶ ማች አማንዬ። ጥያቄ ካላት ሀናን መስማት እችላለሁ። ከሌላ ወንድሞች የምትጨምሩት ካለ ጨምሩት። ከእሷ ጋር አውራና አይ ቲንክ እንትን አደርጋለን እንጨርሳለን። ከእሷ ጋር አውራና እንጨርሳለን። እሺ ሀና እንኳን ደህና መጣሽ። ምን ነበረ ጥያቄሽ? ኤልያስ የሚባል ጥሪ ለአንተ አቅርቤልሃለሁ። በተመቸ ሰዓት አናግረኝ፣ በምትፈልገው ርዕስ ከአንተ ጋር መወያ ይችላለሁ። ወንድሜ ኤልያስ፣ እዚህ ውስጥ ያላችሁ ሌሎችም አንጾኪያ የሚባልም ሰው አይቻለሁ፣ የምትፈልጉትን ርዕስ መርጣችሁ መጽሐፍ ቅዱስ ላይ ለውይይት ብቁ ከሆናችሁ እንድንወያይ ይኸው ለሁላችሁም ጥሪ አቅርቤያለሁ። የሁላችሁንም ጥሪ ደግሞ ተቀብያለሁኝ። መወያየት እንችላለን ለመማማር፣ ምንም ችግር የለውም። እሺ ይሄንን እንደ ሳይድ ናውሌጅ ተቀበሉት ዝም ብላችሁ መጽሐፍ ቅዱስ ያው ሀሳቡ ሌላ ሀሳብ ስለሆነ። እሺ ሀና እንኳን እንዳመጣሽ ጥያቄሽን አቅርቢልኝ። ኦኬ ሰላም ለእናንተ ይሁን። ሰላም ላንቺ ናና፣ እግዚአብሔር የተመሰገነ ይሁን። እንዴት ነሽ? አለን። ጥያቄ መጠየቅ ይቻላል? አሁን ባወራኩ ዙሪያ ላይ ይቻላል ይቻላል። አዎ፣ ለምሳሌው ያ የምታነበው መጽሐፍ እኔ አንብቤም አላውቅም። ለምሳሌው ያው ከኢትዮጵያ ውጭ ያለነው ሰዎች ያ መጽሐፍ ላናገኝ እንችላለን። ለምሳሌው ካላገኘ ነው አንብቤን ካልተረዳ ነው እንዴት ማለት አሁን ለምሳሌ ያ መጽሐፍ እድሙና ትርጉሙልኝ ከተባለ ካላነበብ ነው ካልገዛ ነው ካልደረሰ እንዴት እናውቃለን ብለን ነው። ካነበብኩኝ ስለ መጽሐፉ እናገራለሁ፣ ካላነበብኩኝ አላነበብኩትም እላለሁ። አንቺም እኔ ለጠየቁት ጥያቄ
የቢሾፕ ተክለ ማርያምን መጽሐፍ አምጥቼ ወይም ደግሞ እስቲ ለህሊናህ ብለህ ይሄንን ጥያቄ መልስ አማን የምትናገረው እዚህ ላይ የተጻፈው ነገር ትክክል ነው ብለህ ታስባለህ ወይ ብለሽ ብትጠይቂ ፐርሰናል የሆነ ጥያቄ ብትጠይቂ ስለ መጽሐፉ እኔ እንደ መሰለኝና መጽሐፍ ቅዱስ ጋር የሚቃረን ነገር ካየው እንደ መጽሐፍ ቅዱስ ይሄ ትክክል አይደለም ግን እንደ እግዚአብሔር ቃል ትክክል አይደለም እንደ እግዚአብሔር ቃል ሲታይ ደግሞ ይሄ መጽሐፍ ትክክል ነው ልሻለሁ ግን በምንም ተአምር ይሄን ትርኪ ምርኪ ዞር አርግልኝ ከፊቴ የማንንም ተራጽ ሁነት ይሁን ውሸት ይያልኩ ማንንም ዲስክሬስ ማረክ ሰው አይደለሁኝ ገብቶሻል ደግሞ አንቺ የጠየቅሽው ጥያቄ አንቺ ጋር ሲመጣ የሚለይበት ሪዝን ምን መሰለሽ አንቺ ጋር ሲመጣ የሚለይበት ምክንያት ያንቺ ቤተ እምነት ጀማሪ የሆነ ሰው ያንቺ ቤተ እምነት ጀማሪ ወይም ቢሾፕ ተክለ ማርያም ማለት ለቤተ ክርስቲያኗ ራስ ነው እንደ ራስ ማለት ለጀማሪ ነው ማለት ነው ያጥሻል ቀጥታ ዳይሬክትሊ ከእግዚአብሔር መልእክት እንደተቀበለ ያንን መልእክትም ደግሞ ኢየሱስ ክርስቶስን በአካል ከአምስት ጊዜ በላይ ተገናኘ ሰው ራሱ እግዚአብሔር ራሱ መንፈስ ቅዱስ ራሱ እጄን ይዞን ያጻፈኝ ብሎ መጽሐፍ የጻፈውን መጽሐፍ አንድ የቤተ እምነት ፓስተር የሆነ ሰው እኔ ምን አይነት አውቶሪቲ እንዳለው አላቅም እናንተም የቤተክርስቲያኑ አባል የሆናችሁ ሰዎች ተነስታችሁ ይሄ መጽሐፍ ትርኪ ምርኪ ነው እውነት ይሁን ውሸት አናቅም እያላችሁ መጽሐፉን ማጥላላት አትችሉም ነው እያልን ያለ ነው ግልጽ ነው እንችላለን የምትይ ከሆነ ግን ወይም ፓስተር በረከት ትክክል ነው እንደዛ ማለቱ የምትይ ከሆነ ሀሳብሽን ግለጭልኝ ኖ እንደዚህ ማለት አይደለም ማንኛው በምሳሌ እሺ የመጀመሪያው ነገር ሁለቱ ግን በይዘት ይለያያሉ ምክንያቱም ቄስ ተክሌ ቀደም ባሳየንሽ መጽሐፍ ትምህርተ መለኮት ላይ ገጽ 31 ላይ አምስት ጊዜ እግዚአብሔር በአካል ተገለጠልኝ እና እግዚአብሔር ሳይሆን ኢየሱስ በአካል ተገለጠልኝ እና የተገለጠ ብዙ ነገር ነግሮኛል ብለውናል ኦኬ ይሄንንሽ እንበልና ውሸት ነው እንበል እንግዲህ አንቺ ምታምኛቸው እና የቤተ እምነቱ ቸርማን የነበሩ ዋና የነበረ ሰው እየዋሸ ነበር ብለሽ ታስቢያለሽ አሁን በረከት እንደሚለው እናስብ እና እየዋሸ ነበር ማለት ኢየሱስ ሳይገለጥለት አምስት ጊዜ ተገለጠልኝ ብሏል ብለሽ ነው ታስቢው እንደ በረከት አና አይሰማ አቤት ይሰማል እንደ በረከት ቄስ ተክለ ማርያም ገዛኸኝ አምስት ጊዜ ተገለጠልኝ እና በተለያየ መንገድ እየመጣ ያናግረኝ ነበር እንደ ንብ ድምጽ አንድ ጊዜ ውር ያለ ወደ ሩጥ ያለ ያስሮጠኝ ነበር እና ምን ይያሉ ይናገራል ይሄንን አይ ውሸት ነው ብለሽ ታስቢያለሽ አልተገለጠላቸውም ዝም ብሎ ሲያወሩ ነው ነው ብለሽ ነው ታስቢው? አይ እንዳልኩት መጽሐፉን አላነበብኩትም ግን ያው እናንተ ስታወሩ ሰምቼ ለማንበብና ለመግዛት ዝግጁ ነኝ። ችግር የለውም። ኦኬ አሁን እንዴት መሰለሽ ቆይ አሁን ማንበብ ሳላነብ እንዴት እናገራለሁ? እሺ አሁን እኮ for the sake of እንትን አሁን አማን ቪዲዮ ከፍቶ መጽሐፉን ሊያሳይሽ ይችላል ምናልባት አማን አሳያት አንዴ ምን ለው ነው ቪዲዮን ከፈተና ማለት አንዴ ቆይ አንዴ አና ከከፍታሽ ማለት አላሉም ብላ ነው የምትለው አልገባኝም አማኒ ዋዝ ደ ፐርፐስ አላነበብኩም እንዴት እንተነላለው ነው ስለዚህ ሌላ አይችልም ነው ታዲያ እኮ ቆይ አይ አንዴኛ ከራሳችን ይያወራን እንዳልሆነ ልክ እንደ ቀድሞ ፍሮንት ፔጁን አሳይተን ከዛ መች እንደታተማ አሳይተን ገጹን ሄደን እናሳያታለን እንደዛ አድርገን በረከት አይ ዋሽቶም ሊሆን ይችላል አለ ይሄ ዋሽቶም ሊሆን ይችላል የሚለው ነገር ባይዘው ይቀላል አይደል በጣም ከባድ ንግግር ማለት እሻላዩም ዋሽቷል እንበል ኦኬ ሳይታያቸው እንዳልታያቸውም ያወቁ ሆም ብለው ለማሳሳት እንዴት እንደዚህ ይላሉ ታዲያ ከዚህ በኋላ ስናንተ የሳቸውን የትምህርት ውጤት ይሆኑ 3 4 መጽሐፎች እንዴት ታነባላችሁ ይሄውልሽ ይሆንና መጽሐፉ እኔ ራሴ ክርስቶስን ከአምስት ጊዜ በላይ በአካል አይቼዋለሁ አሁንም ለሚፈልጉት በመገለጥ ላይ ነው ይላል ይሄው ትምህርት መለኮት ጫፍ ላይ ይታያል ወደ ላይ ፍሮንት ፔጁን አማና እንዳያሳይ
فرونت بيجو የመጀመሪያው ፔጅ ማለት ነው ከጽ አንድ ላይ ጣፊው ማን እንደሆነ ተመልከች ትምርተ መለኮት የመጻፍ ግዢና አንቺ እንተናል በቄስ ተክለ ማርያም ገዛህ ይታይሻል አይደለ ዶክተር በ1960 ስንት ነው ማን ይታተመው ከዚህ ቀጥሎ ባለው ፔጅ በ1996 ዓመተ ምህረት እሺ ስለዚህ መጽሐፋቸው ላይ አሁን ምን እንላቸውን ታሪኮች እኔ ፎርካችን ፒዲኤፍ ልከልሻለሁ ምንም ችግር የለም ኦኬ ይሄን ነገር ውሸት ነው እንበል ገጽ 31 ጀምሮ እስከ ገጽ 34 ያለው ላይ አምስቱንም አጋጣሚዎች ይናገራል ኦኬ ውሸት ነው እንበል ልክ በረከትና ልጆች ለማጣጣል እንደሞከሩ ሲምፕሊ በቃ አይ ተሳስተው ሊሆን ይችላል ኦኬ ተሳስተው ሊሆን ይችላል ታዲያ ማለት ቄስ ተክሌን የሚያክል ሰው ኢየሱስ ተገለጠልኝ ይያሉ ሳይገለጥላቸው ምን ሆነዋል ማለት ካምሮ ጋር የተገናኘ ችግር ነው ሊትራሊ ይሄን ነው እኮ ምን ነው በረከት ምንድነው ይያለ ያለው ላይክ ሰው የሆነ ግለሰብ ይጻፈው የሆነ ግለሰብ ታሪክ ኦፍ ኮርስ ግለሰብ ሊሆን ይችላል ግን ቸርማን ናቸው እኮ በረከትሳቸውን እንደዚህ ለመናገር ማን ነው ተገለጠልኝ ይያሉ ሳይገለጥላቸው ዋሽቷል ብሎ እኮ እየተናገራቸው ለዚህ መልሳለሽ እነዚህ ሁለቱ ነገሮች እኩል መቀመጣቸው ምክንያቱም ይሄኛው አምስት ጊዜ ተገለጠልኝ የሚሉበት ስለሆነ ኢቭን ይሄንን እንኳን አክሴፕት ብናደርግ ባጂ ሌላም ጥያቄ ፍሮድ እናደርጋለን ግን ለዚህ መልስ ካለሽ እጭ በኪ በዮስ አለ በኪን እንደዚህ ጠይቁት እኔ ማንኛውም ነገር ከእግዚአብሔር ቃል ጋር እንትን ይላል መዛኝኝ ነው ማየው በኪ ጠይቁት አንድ ጊዜ ሃና በኪ ጠይቄ እኮ አልመለሳችሁኝም እንደኔ ሳሊ አድርጌ አንዴ ሲስቱ አንዴ ፓስተር በረከት ቢሾፕ ተክለ ማርያም በህይወት የሉም በዚህ ሰዓት ያው አርፈዋል እሳቸው በማረፋቸው ምክንያት መጽሐፋቸውን በዚህ ልክ መናገር አለበት እሳቸውንስ ውሸታም ለማድረግ መሞከር አለበት መጽሐፉን ስላላነበበ ወይም ስለ መጽሐፉ ስላላወቀ ደሞ ስለምን እሱን ጠይቀው እኔ ለምን ፍርድ ወንበር ታስቀምጠኛለህ እኔ አንቺ ቆይ አንድ ህሊና እንዳለው ሰው እኮ ነው መጠየቅሽ እንደ ቤተ አያገባሽም ስለ ቤተ ክርስቲያናችሁ ምንም አይመለከትሽም አንቺ በጣም ያገባኛል ታዲያ ሚያገባሽ ከሆነ ፓስተር በረከት ምንድነው የቤተ ክርስቲያኗ ባለቤት ነው ወይስ ምንድነው ፓስተር በረከት ለምን ዲስከስ አታረጉ አማኔ ከማን ጋር ዲስከስ ማድረግ ለምንድነው ዲስከስ ማድረገው ከዚህ ከህይወትና ካል የለው ሰው ጋር ለቤተ ክርስቲያናችሁ የሚያሳየው አይ ቲንክ ለናንተ ቆይ አዳምጪ እንደዛ ብሎ ነው ለቤተ ክርስቲያናችሁ የሚያሳየውን እንኳን ትህትና ያላየው ሰው ለቢሾፕ ተክለ ማርያም ያልተመለሰ ሰው እንዴት ከኔ ጋር ዲስከስ ሊያደርግ ይችላል ምን አገኛለሁ ከሱ የጄኔ ለቤተ ክርስቲያናችሁ እንኳን እኮ የተመለሰ ሰው አይደለም ይሄ ሰው እንዴ ለምንድን ነው ከሱ ጋር እጄ የምናገረው? አንቺ ስለ ቤተ ክርስቲያናችሁ የሚያገባሽ ከሆነ አይ እንደኔ እንኳን ትክክል አይደለም እንደዚህ አይባልም ይባላል። ሁላችሁም አንድ አይነት እንዴት ትሆናላችሁ? ሁላችሁም የበረከት ተጠሪ አንድ አይነት እኔ የእግዚአብሔር ተከታይ ነኝ እንደዛ አትበለኝ ማለት ለእናንተ ለሚወራው ነገር ሲስተር ለሚወራው ነገር ቆን የገባሽው አው ልክ ነህ እናንተ የምታወሩት ነገር ማርስ ለማስጠት ይችላል እንደዛ ያለው ግን ያ መጻፍ ክዱ አይደለም መቻለው እንደዚህ ነው አለኩ ትርኪ ምርኪ ነው አለ ትርኪ ምርኪ ያለው ትርኪ ምርኪ ወሬ የሚሰባሰቡ ሰዎች ነው ያለ እንጂ መጻፍቶች ነው ያለው ትርኪ ምርኪ ያመጣችሁ አለኩ ሲስተር እኛ ከቢሾፕ ተክለ ማርያም መጻፍ ነው ጥያቄ ጠየቅነው ትርኪ ምርኪ ያመጣችሁ አለኩ ምን ማለት እሺ አሁን እኔ ጋር ይኸውልህ እሱን ጠይቆ እኔ ጋር አንድ በስጋ የተገለጠ አንድ አምላክ የሚል መጽሐፍ አለ ግን በዚህ ውስጥ ያሉ ጥቅሶችን እ መጽሐፉ ምን ማለት ነው ያው እዚህ ውስጥ ያሉ ጥቅሶችን እኔ ከእግዚአብሔር ጋር ነው መጽሐፉን ታዲያ አይደለም
ማንኛው ነገር ከእግዚአብሔር ቃል ጋር አመዛዝኝ ነው ማየው ማለት ነው። እሺ አይተሽ ምን አገኘሽ? እስካሁን አይተሽ ምን ያገኘሽው ነገር አለ? ገና ገጽ 20 ላይ ነው ያልጨረስኩ። ኦኬ አንብቢና ጥናት ያስፈልጋል። አይ አዳምጪ ሲስተር፣ እኛ ጥንተን ስለመጣ ነው ስላነበብነው ነገር ነው ጥያቄ የጠየቅን ያለ ነው። አንቺ መጽሐፍ እንዳለሽና እያነበብሽ እንደሆነ እየነገርሽን ነው። ጥሩ ነው፣ አንብቢ። ማንበብ ጥሩ ነው። ማንበብ ሙሉ ሰው ያደርጋል። ጎበዝ፣ ቀጥይ በዚህ። እኛ ግን አንብበን ስለመጣ ነው መጽሐፍ ስለሆነ እየጠየቅን ያለ ነው። አንብበሽ ግን እናንተ መጽሐፍ ውስጥ እንደዚህ የሚል ነገር አግኝቻለሁ፣ ይሄ ነገር ትቀበሉታላችሁ ወይ ሳትቀበሉትም በይን፣ እኛ ሂጂና እሱን ጠይቂው አንልም። እኛን ከጠየቅሽን መልስ እንሰጣለን። እንደ ኢትዮጵያ ልጠይቅ ከዚህ ከመለኮታዊ እምነት እምነት በግን ግግር ይሆናል የሚለው ልጠይቅ። 43 ገጽ ላይ ያለው ትመልሳለህ? እስቲ ጥያቄውን አምጪው። ችግር የለውም። እኔ ማላምንበት ከሆነ አልቀበለውም እላለሁ። ምን ችግር አለው? ታዲያስ እንደዛ ነው እኮ እኛም ከእግዚአብሔር ለምሳሌ የተጻፈ መጽሐፍ ነው። ሲስተር እኔ ምን አገባኝ? አትቀበዩ ማንዬ አማንዬ፣ አንድ ጊዜ አባቴ አንድ ኢየሱስ ክርስቶስ በአካል 5 ጊዜ መጥቷል የሚለውን የቢሾፕ ተክለ ማርያምን አትቀበዩም አንቺ አማኒ? አሁን አንተ ተነስተ አትቀበዩም ወይስ ትቀበዩዋለሽ? እቀበላለሁ። ስለዚህ 5 ጊዜ መጥቷል የሚለውን ትቀበዩዋለሽ? ኢየሱስ ክርስቶስ በአካል መጥቷል ኢትዮጵያ 1960 ዓመተ ምህረት መጥቷል ብለሽ ትቀበያለሽ? አረ እንደ ሃና አሁን አንተ 20 ጊዜ ኢየሱስ በአካል ተገልጦልኛል ብል እኔ እንዴት አምናለሁ? አንተ ብትጠይቀኝ ማለት ነው። አሁን ትላንት ማታ 20 ጊዜ ተገልጦልኛል ብለህ ብትጠይቀኝ እንዴት አምናለሁ? ስለዚህ ቢሾፕ ተክለማርያምን አላመንሽውም? አምናለሁ፣ ግን መጽሐፍ አላነበብኩም ብያለሁ። አሁን አሳየሁሽ እኮ ኢየሱስ ክርስቶስ ከአምስት ጊዜ በላይ በአካል ተገልጦልኛል አለ። አምስቱንም ቦታ አሳይሻለሁ በመጽሐፋቸው ላይ። የት አለ መጽሐፉ? መጽሐፉን ይዛል። ከስልክ ላይ ነው። በስልኬ ላይ ነው ማሳይሽ እንጂ እጅ ላይ የመጽሐፋቸውን እኮ ነው ማሳይሽ። አለኝ መጽሐፉ ላሳይሽ። የት የት ቦታ ኢየሱስ ክርስቶስ እንደመጣ በአካል እንዴት እንደመጣ ላሳይሽ። ኢየሱስ ክርስቶስ ግን ሙሉን አንብቤ ነው። ችግር የለም በቃ እሺ፣ እንያቸው እስኪ። ስለዚህ ከመጽሐፍ ቅዱስ አንጻር እያሳየሽኝ አንቺ ደግሞ ትክክል ነው ትይኛለሽ። እስቲ ይህንን ይህ ትክክል ነው። አዎ እንደዚህ አይነት አመጣጥ ኢየሱስ ክርስቶስ ይመጣ ነበር ምናምን ትይኛለሽ። አንቺ መመለስ ማትችያቸው እጅግ በጣም ብዙ ጥያቄዎች አሉት ይህ መጽሐፍ። ግን እዘለዋለሁ፣ እርግጠኛ ነኝ አላነበብሽውም ብዬ ስለማስብ ብዙ መጽሐፉን። እሺ ይታያል አይደል? ከመጽሐፋቸው ላይ ነው ማነበው። በ1960 ዓመተ ምህረት ይታያል። ሲስተር ይታይን? ጽሁፉ ቀጫጫ ነው። አንተ አንብብ። ይታያል ወይ አማንዬ ወይ አንድ ሰው ቶምዬ? ይታያል። አሁን ይታያል። 1960 ዓመተ ምህረት አዲስ አበባ አቶ ተክለ አቤት ኦኬ፣ አቶ ተክለ አቤት ለጸሎት ተንበርክኬ ሳለሁ ጌታ ኢየሱስ ነው የሚለው። ጌታ ኢየሱስ ማን እንደሆነ አላውቅም። ጌታ ኢየሱስ ክርስቶስ በታላቅ ነጎድጓድ መጣና አጠገቤ ሲደርስ አለ። በነጎድጓድ መጣና ነጎድጓድ ታውቂያለሽ፣ የመብረቅ ድምፅ ማለት ነው። እንደ መብረቅ ድምፅ መጣና አጠገቤ ሲደርስ ነጎድጓዱ ተለውጦ እንደ ብዙ የንቦች ድምፅ ሆነ። ጢዝ ማለት ጀመረ፣ ወይም ብዝ ምናምን ማለት ጀመረ። ከመብረቅ ድምፅነት ወደ ንብ ድምፅነት ተቀየረ። ይኸው በአካል መጣ ኢየሱስ። አይተሽዋል። አቶ ተክለ አቤት አዲስ አበባ 1960 ኢትዮጵያ ነው ያውም ኢየሱስ የመጣው ኢትዮጵያ በ1960 ዓመተ ምህረት አዲስ አበባ የአቶ ተክለ አቤት መጣና አጠገቤ ሲደርስ እንደ ነጎድጓድ ተለውጦ እንደ የንቦች ድምፅ ሆነ። እሺ
እህቴ ሲስተር ይሄንን ክፍል የምትቀበይበትን ሪዝን በመጽሐፍ ቅዱስ አድርገሽ አስረጅኝ። እታለም ጊዜውን ላንቺና ለመድረኩ ታዲያ ለሙሴ በቁጥቋጦ ውስጥ አልተገለጠም? ለአብርሃም አልተገለጠም? ለአብርሃም ተገልጧል። አዎ፣ እንዴት ነበር የተገለጠው ለሙሴና ለአብርሃም? ማን የተገለጠው ለሙሴና ለአብርሃም? እግዚአብሔር። ኦኬ። ኢየሱስ በአካል መጥቶ አጠገቡ ቆሞ፣ ኦኬ፣ በነጎድጓድ ድምፅ ተለውጦ እንደ ብዙ ንቦች ድምፅ ሆነ? አረ አሁን እሺ፣ ቅርታ አድርግልኝ፣ እኔ ልወጣ ነው እናቴ። አልመልስም። እኔ ጣጥንቼ በደንብ ተዘጋጅቼ እመጣለሁ። አማን ይቅርታ አድርግልኝ። ይሄንን የምትቀበይበትን ምክንያት ንገሪኝ እህቴ። አላነበብኩኝ አንብቤ አርጋቸውና አስሚር አስገባቸው። ምናልባት ይህንን ነገር መልስ መስጠት የሚችል ሰው ካለ ከኔ በላይ አሉ። እኔ ገና ተማሪ ነኝ። የምትቀበይበትን ሲስተር አዳምጪኝ። ይሄንን ጽሁፍ ኢትዮጵያ ኢየሱስ ክርስቶስ ኢትዮጵያ ላይ ኢየሱስ ክርስቶስ እንደመጣ በመጽሐፍ ቅዱስ ካረገ በኋላ እሺ፣ ጌታችን ኢየሱስ ክርስቶስ በአካል ካረገ በኋላ በአካል ኦኬ፣ የእናንተ ቤተ እምነት አካል የሚለውን ነገር ኢየሱስ ክርስቶስ በስጋ ከመምጣቱ በፊት ትቀበላለች እንዴ ሲስተር? ማይክሽን ኦፍ አታርጊው፣ አናግሪ። ሀና ማይክሽን ኦን አድርጊው እና አማንዬ፣ ለሐዋርያቶች አልተገለጠም? ቆይ ከሞት ከተነሳ በኋላ? ከሞት ከተነሳ በኋላ አይደለም፣ ካረገ በኋላ ነው የጠየቅኩት እኔ። ከሞት መነሳቱንማ አሳይቷቸዋል። ትንሣኤ ማለት እሱ ነው። ከሞት መነሳቱን ማየታቸው ነው። በትንሣኤ የምናምንበት ምክንያትም ታይቶ ስለተገለጠ ከፍ ከፍም ሲል ስለታየ ነው። ገብቶሻል? ያ በትንሣኤ የምናምንበት ምክንያት ነው። እኛ ከትንሣኤ በኋላ በአባቱ ቀኝ ተቀመጠ ይላል። ታዲያ በመጽሐፍ ቅዱስ በአባቱ ቀኝ ተቀመጠ ይላል። ከዛ በኋላ ኢየሱስ ክርስቶስ በአካል እንደተገለጠ በአካል ይመጣና ይሄድ እንደነበረ ወደ ኢትዮጵያ ወደ ሌሎች ሀገራት ይመጣና ይሄድ እንደነበረ በመጽሐፍ ቅዱስ አስረጅኝ። የመጀመሪያው ጥያቄ ምን መሰለሽ ሀና፣ እናንተ ቤተ እምነት ኢየሱስ ክርስቶስ ስጋ ከመልበሱ በፊት አካል እንደሆነ ይታመናል ወይ? ወንድሜ አንብቤ እመጣለሁ። አላነበብኩትም ሀና። ጥያቄ ችግር የለውም ችግር የለውም። ይህን ካላነበብሽ ኢየሱስ ክርስቶስ በስጋ ከመምጣቱ በፊት አካል ነው ወይስ አካል አይደለም? ከስጋም በመምጣቱ በፊት አካል መንፈስ ነው፣ አካል አይደለም። አካል ስለዚህ በአካል ሙሴና አብርሃም ጋር መጥቷል ብለሽ ለምንድን ነው የጠቀሽው? ኖ በድምፅ ነው የተገለጠው። ቢሾፍ ለማርያም በአካል ነው የመጣው፣ አጠገቤ መጣ እያለ እኮ ነው ያለው። አምስት ጊዜ በአካል ተገለጠልኝ እያለ እኮ ነው ያለው ሲስተር። ከመምጣ በስጋ ከመግለጡ በፊት የት አለ የሚል ይኸው አጠገቤ። አይ እና እንደ እናንተ ቤተ እምነት አንቺ አሁን ሙሴንና አብርሃምን ጠቀሽ እኮ እንደ መጽሐፍ ቅዱስ ይደግፍልኛል ብለሽ። አንቺ ግን ቤተ እምነትሽ በአካል አለው እግዚአብሔር ብሎ አያምንም አይደል እንዴ? በሙሴና በአብርሃም ዘመን አካል ነበረ እንዴ? በድምፅ ነው አልኩት አማንዬ። በድምፅ ነው። ስለዚህ በድምፅ ከመጣ ለቢሾፕ ተክለ ማርያም ግን በአካል ነው የመጣው። እኔ ከመጽሐፍ ቅዱስ ነው እስከማቆም መልሰው ይቅርታ አድርግልኝ። ስለዚህ የቢሾፕ ተክለ ማርያም ስህተት ነው ማለት ነው ሲስተር? ቢሾፕ ተክለ ማርያም ምንድን ያሉት? አንድ አንብቢልኝ እዚህ ላይ። እኔ ራሴ ክርስቶስን አምስት ጊዜ በላይ በምን አይቼዋለሁ ይላል እዚህ ጋር ሲስተር። ሀና አንብቢልኝ። ምን ይላል? በአካል አይቼዋለሁ። በአካል በመንፈስ ብለዋል
በራእይ ብለዋል ወይኔ ብለዋል አላሉ በመንፈስም አላሉ አይተሻል በአካል ብለዋል አዎ አይቻለሁ በራእይም አላለም በመንፈስም አላለም ስለዚህ አንቺ አብርሃምንና ሙሴን ስትይ ኢየሱስ ክርስቶስ በአካል ነበር አብርሃም ጋር ሙሴ ጋር በአካል ነበር ያልሽኝ ያለሽ ወቴ በአካል አላልኩም ስለዚህ በአካል ለሙሴ በቁጥቋጦ ተክለ ማርያም አይደለም መገለጡ ማለት ነው ለሙሴ እንኳን በአካል አልተገለጠም ለአብርሃም እንኳን በአካል አልተገለጠም ለብሾ ተክለ ማርያም ግን በአካል ተገለጠ ያልሽኝ ያለሽ ያመጣሽውን ያንቺውን መልስ ነው መነግርሽ ነኝ እኔ ቅድም እኮ አላነበብኩትን ግን ያው ለሙሴና ለሙሴ በቁጥቋጦ መካከል ተገልጧል በድምጽ ለአብርሃም እንደዚህ ብዬ ነው በአካል ለማን ተገልጧል ኢየሱስ ክርስቶስ በተለይ ደግሞ ካረገ በኋላ በአባቱ ቀኝ ካረገ በኋላ ለሐዋርያቶች ካረገ በኋላ ለሐዋርያቶች ተገለጠ ኖ በተዘጋ ቤት በተቀመጡ ጊዜ ካረገ በኋላ ከሞት ከተነሳ በኋላ አይደለም ሐና ካረገ በኋላ ለማን ነው በአካል መጥቶ የተገለጠው ነው ጥያቄው ካረገ በኋላ መጥቶ ተገናኘ የሚል የለም መጽሐፍ ቅዱስ ላይ ስለዚህ የቢሾፕ ተክለ ማርያም ትምህርት በመጽሐፍ ቅዱስ ሲመዘን ምን ሊሆን ነው ማለት ነው በቃ በደንብ አጥንቼ መጣለሁ ከኔ በላይ ያሉ ጠይቄ አማን ይ አመሰግናለሁ